ሰላም እንዴት ናችሁ ያገሬ ልጆች? እኔ በጣም ደህና ነኝ። ሁላችሁም ሰላም ናችሁ ብዬ ተስፋ አድርጋለሁ። አሁን ባለው ሁኔታ እንግዲህ ህይወት ይቀጥላል። መኖራችንን መቼም አናቆምም። ትግሉ እንዳለ ሆኖ ማለት ነው። አዲስ ከሆናችሁ ለዚህ ቻናል ፈቲ አባላለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ለዚህ ቻናል የተለያዩ ርዕሶች ላይ በርካታ ቪዲዮዎችን እንሰራለሁ። ቻናሌ ውስጥ ገብታችሁ የተወሰኑ ቪዲዮዎችን ለመመልከት ሞክሩና ከተመቻችሁ ሰብስክራይብ አድርጉ። የደወል ምልክቱን ተጫኑ። የደወል ምልክቱን ስትጫኑ ኦል የሚለውን ጽሑፍ ምረጡ። ሁሌ ቪዲዮዎች በጫንኩ ቁጥር ምልክት እንዲደርሳችሁ። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ የፓስታ አሰራር ነው ማሳያችሁ። ፓስታ የሚቀቀለው ፓስታ ሳይሆን ከዱቄት ጀምረን ፓስታ ቤት ውስጥ እንዴት እንደምናዘጋጅ አሳያችኋለሁ። ያለምንም ማሽን፣ ያለምንም መሳሪያ ፓስታ እንዴት መስራት እንደምንችል ነው ማሳያችሁ። እና የጾምና የፍስክ ወይም ደግሞ ኖርማል ፓስታ፣ እንቁላል ያለበት ፓስታ እና ያለ እንቁላል ወይም ደግሞ ቬጋን የሚባለውን አይነት ፓስታ ስራ ሁለቱን ማሳያችኋለሁ። ከስክራች ከባዶ ጀምሬ ማለት ነው። ትወዱታላችሁ በእርግጠኝነት። አብራችሁን ቆዩ። እንግዲህ ወደ ኖርማሉ የተለመደው ፓስታ አሰራር ነው መጀመሪያ ማሳያችሁ። እሱን ነው ፍርኖ ዱቄት አዘጋጃለሁ። ማንኛውም ዱቄት መሆን ይችላል። የስንዴ ዱቄት፣ የበቆሎ ዱቄት መጠቀም ራሱ ትችላላችሁ እንደምርጫችሁ። ከዛ በኋላ ጨው አድርግበታለሁ። መሀሉን ጎድጎድ አድርጌው ጨው የሚያስፈልገኝን ያክል፣ ዱቄቱ የሚያስፈልጋችሁን ያክል መጥኑ፣ ምንም ችግር የለውም። ግን 100 ግራም ነው አሁን ሊማዝ የምጠቀመው። 100 ግራም ከተጠቀማችሁ ይህን ያህል ቅመም መጠቀም ይኖርባችኋል። አንድ እንቁላል፣ ሁለት እንቁላል ካርጋችሁ 200 ግራም ማለት ነው። ለአንድ እንቁላል 100 ግራም ያስፈልጋችኋል። ከዛ እንቁላሉን ሙሉን እንቁላል ነው የምጠቀመው። እንደምታዩት መሀል ላይ አደርገዋለሁ ጉድጉድ አድርጌ፣ ትንሽ ጨው አድርጌያለሁ። ከዛ ገውዝ ወይም የሙስካት ኑስ መከለሻ ቅመም የሚዘጋጅበት ማለት ነው። ውስጡን ስትሰብሩት ያለውን ለውዝ ነገሩን ለስላሳውን መፈቅፈቅ ነው እንደዚህ ትንሽ። በጣም ጣዕሙ ጥሩ ያደርገዋል። አስወሳኝ ነው፣ አስፈላጊ ነው። እና ትንሽ የወይራ ዘይት ኤክስትራ ቨርጂን ኦሊቭ ኦይል ወይንም ደግሞ ማንኛውም ኦይል መጠቀም ትችላላችሁ። ለከለር ከፈለጋችሁ ደግሞ ትንሽ እርድ ማድረግ ትችላላችሁ። ግዴታ አይደለም፣ እንቁላል ካለው ከለር አያስፈልገውም። ግን ትንሽ እርድ መጠቀም ትችላላችሁ፣ ወደ ቢጫነት እንዲወስደው ቆንጆ ከለር እንዲኖረው ማለት ነው፣ ሲታይን እንዲያምር ፓስታው። እና የወይራ ዘይቱን የተወሰነ ታደርጋላችሁ። መብዛት የለበትም፣ ማነስም የለበትም። መጠናችሁ በትንሿ ማንኪያ ስለሆነ ማደርገው እኔ ደጋግሜ አደርጋለሁኝ። 2 የሾርባ ማንኪያ በቂ ነው ለመቶ ግራም እንደምታዩት። ከዛ መሀል ላይ ከመሀል ጀምሬ ቀስ እያልኩኝ አዋህደዋለሁኝ። ቀስ እያልኩኝ ሊጥ ማድረግ ማለት ነው። አቦካዋለሁ ወይም አዋህደዋለሁ በደንብ ቀስ እያልኩ ከመሀል ጀምሬ እየሄድኩ እየሄድኩ። ግን ወፍራም መሆን የለበትም። ሌላ ነገር ምንም ነገር አትጨምሩም። ውሃ ምናምን መጨመር አያስፈልጋችሁም። ሰው እያያችሁ ካነሰው እንቁላሉ ተለቅ ያለ እንቁላል ብትጠቀሙ ጥሩ ነው። ኤክስትራ ወይ ላርጅ ምንድነው ላርጅ ወይም ደግሞ ሚዲየም የሚባለውን አይነት ትልቅ እንቁላል ብትጠቀሙ ጥሩ ነው፣ እንዳያንስባችሁ ማለት ነው። በጣም ከደረቀ ዘይቱን እያያችሁ ትንሽ መጨመር ትችላላችሁ፣ ግን መብዛት የለበትም ዘይቱ። ከዛ እንደምታዩት በዚህ ሁኔታ ትቀላቅሉታላችሁ። መጨረሻ ላይ በእጃችሁ በደንብ አሽታችሁ በደንብ መቀላቀል ይኖርባችኋል። ልክ እንደዚህ በደንብ ካሻችሁት በኋላ ይህንን ይመስላል። ትንሽ 1-5 ደቂቃ ትከድኑታላችሁ። ትንሽ ካቆየሁት በኋላ እንግዲህ ይህንን ይመስላል። ግዴታ አይደለም ይሄን ማቆየታችሁ እንደምትመለከቱት። ከዛ ፍርኖ ዱቄት አድርጌ ወዲያውም አብቁታችሁ ወዲያ መስራት ትችላላችሁ ለማለት ፈልጌ ነው። ከዛ ፍርኖ ዱቄት ወይም ዱቄቱን ከታችን ነሰንስና እንደምታዩት እዳምጣለሁ በእጄ። ማሽን ካላችሁ በማሽን መዳመጥ ትችላላችሁ። በተቻላችሁ አቅም በጣም ስስ አድርጋችሁ ለመዳመጥ መሞከር አለባችሁ። ዱቄት እያደረጋችሁ በደንብ በትዕግስት ትንሽ ሊጡ ጠንካራ ስለሆነ ያታግላል፣ ጉልበት ይፈልጋል ግን በደንብ ቆንጆ አድርጋችሁ ከዳመጣችሁት ቆንጆ ፓስታ ያወጣዋል። እና ማሽን ካላችሁ ደግሞ በማሽን እኔ በእጅ ማሳየት ስለፈለግኩኝ ነው እንጂ በማሽን ነው እኔ የምዳምጠው። ሰው ሁለቱን መንገድ መጠቀም ትችላላችሁ። ማሽን ያላችሁ ሰዎች ኦልሬዲ ታውቁታላችሁ። ማሽን ለሌላቸው ነው በአብዛኛው እንደዚህ አይነት ቪዲዮዎች የምሰራው። ስለዚህ በቀላሉ ያለ ማሽን መስራት እንደምትችሉ ለማሳየት ነው። እና በቀላሉ እንደዚህ በእጃችሁ በደንብ ዳምጣችሁ መስራት ትችላላችሁ። በተቻላችሁ አቅም ግን በጣም በስሱ ለመዳመጥ ሞክሩ። ከዛ በኋላ እንደዚህ ያዳምጣችሁ ከጨርሳችሁ በኋላ የምትፈልጉትን ቅጥነት ከያዘላችሁ በኋላ ዱቄት ታደርጉበት እና በደንብ ታደርሷላችሁ ዱቄቱ። ምክንያቱም መጠባበቅ እንዳይፈጠር ማለት እንዳይጠባበቅባችሁ፣ ይሄ ወሳኝ ነው። በደንብ ዱቄት ታደርጉበት እና ትገለብጡታላችሁ። ሌላኛውን ፓርትም እንደዚሁ በደንብ ዱቄት አድርጋችሁበት ትቀቡታላችሁ፣ ታዳርሱታላችሁ ዱቄቱን። እና ከቻላችሁ ደግማችሁ መዳመጥ አለባችሁ። ስትገለብጡት መልሶ ኮንትራስት ስለሚያደርግ ወይም ስለሚሰበሰብ ሊጡ ማለት ነው። ትንሽ መልሳችሁ መዳመጥ፣ ከዛ ቀስ ብላችሁ እንደዚህ ከጠርዝ ጀምሩና ትጠቀልሉታላችሁ። ቀስ ብላችሁ መጨፍለቅ የለባችሁ። በጣታችሁ እንደ መጠቅለል እያደረጋችሁ ነው እንትን ማለት አለባችሁ። መጨፍለቅ የለበትም። እና በዚህ መልኩ እንደዚህ ከጠቀልላችሁት በኋላ
ቀጥ ያለ ቢላ ተጠቀማላችሁ እንደዚህ አይነት ቢላ ማለት ነው መጋዝናም የሌለው አትዘገዝጉትም ጫን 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 ያረጋችሁ ብቻ ተጠንቃችሁ መቁረጥ ነው ይፈልጋችሁትን ያክል ወፈረት ስፋት መውሰድ ትችላላችሁ ማስፋት ማጥበብ ትችላላችሁ ለውጥ አይመጣም እንደምትፈልጉት አርጋችሁ እንደዚህ መቁረጥ ነው ማለት ነው ቀስ ብላችሁ ተረጋግታችሁ መቆል አለባችሁ እንዳይጨፈላልቅና ቅርጹ እንዳይበለሻሽባችሁ ማለት ነው ከዛ በኋላ እያንዳንዱን ፒስ እንደዚህ እየከታችሁ መዘርጋት ነው እኔ አሁን እዚህ መዳመጫው ላይ ነው ማደርገው እንደምትመለከቱት የሆነ መስቂያዎች አሉ ከፈለጋችሁ መዘፍ ትችላላችሁ የሆነ መስቂያ አንጨት ነገሮች አዘጋጅታችሁ ዛላይም በመአንጠልጠል እንዲደርቅ ማድረግ ትችላላችሁ አድርቃችሁ አንስታችሁ ለሁሉ ግዜ መጠቀም ትችላላችሁ ከፈለጋችሁ ደግሞ እንደዚህ ሰርታችሁ ወዲያውኑ ፍሬሽም መመገብ ትችላላችሁ ማለት ነው አሪፉ ፍሬሽም መመገብ ነው ሁሉ ግዜም ማቆየትም ትችላላችሁ አሁን እንግዲህ ፓስታችንን እንቀቅላለን ጫው እናደርጋለን ውሃው ሲፈላ ከዛ በኋላ ፍሬሽም ፓስታችንን አጥተን እንከተዋለን ማለት ነው 3 ደቂቃ ነው የሚፈጀው 3 ደቂቃ በጣም በዛ ከተባለ ሰዓት ላይ ድስት ላይ መቆየት አለበት 3 ደቂቃ ነው ከዛ በላይ መቆየት የለበትም ይጠባበቃል ወይም ይበጣጠስባችኋል ሰው እንደዚህ እንደምትመለከቱት ከቱን እንዳይጠባበቅ ነው በሹካ ነካ ማረገው እንደዚህ ውሃው ሲፈላ ጭልፋውን አደርግበታለሁ የእንጨት ጭልፋ እንዳይገነፍል ማለት ነው እሳቱን ቀንሷለሁ አንድ ላይ አድርጓለሁ ማለት ነው በጣም ቀንሷለሁ ከዛ 3 ደቂቃ ጠብቀና አውጣዋለሁ ማለት ነው በነገራችሁ ላይ በዚህ መካከል ሶስ ማዘጋጀት አለባችሁ ከጎን ምክንያቱ ፍሬሽ ፓስታ ስለሆነ የመጣበቅ ድሉ በጣም ከፍተኛ ነው ስለዚህ በጎን ሶሳችሁን ኦሬዲ አዘጋጅታችሁ ነው መጨረስ አለባችሁ እንዳወጣችሁ አጠፋችሁ ሶሳችሁ ላይ ማድረግ ወይም ሳህናችሁ ላይ ማቅረብና ወደ ሶሱ ምንድነው መቀላቀል ያስፈልጋል ወይም ትንሽ ዘይት አድርጋችሁ እንዳይጠባበቃችሁ ማድረግ ትችላላችሁ ማለት ነው እንግዲህ እንደምትመለከቱት ይሄን መስላል ፓስታችን አሁን ወደ ሳህናችን እናወጣዋለን ወዲያውኑ ከዛ ከጎን ያዘጋጀሁትን ቲማቲም ሶስ እንደምታዩት ቲማቲም ሶስ ነው መጠቀመው እናንተ ፈልጋችሁ ሶስ ማድረግ ትችላላችሁ አድርግና እንግዲህ ለምግብነት ይውላል ማለት ነው ፓስታ ይሄንን ይመስላል ጉተን አፔቴት አሁን ደግሞ የጾም ወይም ቬጋን ፓስታ እንዴት እንደምናዘጋጅ አሳያችኋለሁ የሚያስፈልገን ፍርኖ ዱቄት ወይም ማንኛውም የተፈጨ ጥራጥሬ ወይም ስንዴ በቆሎ መጠቀም ትችላላችሁ እንደምርጫችሁ ከዛ የተወሰነ ለከለር የሚሆን እርድ እናደርጋለን ጫው ያስፈልገናል መጠነን እንግዲህ የሚያስፈልገን ያክል ጫው እናደርጋለን እናም የወይራ ዘይት ኤክስትራ ቨርጂን ኦሊቭ ኦይል ካላችሁ ካገኛችሁ ካልሆነ ግን ማንኛውም ሌላ ዘይት መጠቀም ትችላላችሁ ሰንፍላወር ኦይል መሆን ይችላል ግን ኤክስትራ ቨርጂን ኦሊቭ ኦይል ብትጠቀሙ ሞር ይሻለ ነው ገውዝ ካላችሁ ገውዝ ወይም ሙስካትኖስ እንደዚሁ ትንሽ አድርጉበት እና ለሰስ ያለ ውሃ ተጠቀማላችሁ እንደምታዩት ብዙ አይደለም ጥንት ጥንት እያደረጋችሁ ያያችሁ ነው መጠቀም ያለባችሁ ከዛ በኋላ ከመሃል ጀምራችሁ ቀስ እያላችሁ እያቀላቀላችሁት መሄድ ነው ግን ሞፈር የለበትም እንደ ፒዛ ሊጥ ምናምን ሳይሆን በጣም ጠንካራ መሆን አለበት ሊጡ እንደ ፒዛ ሊጥ መሆን የለበትም ከፒዛ ሊጥ በጣም መጠንከር አለበት ከፒዛ ሊጥ እና እንደምታዩት እንደምንም ቀላቀለውና ከዛ በኋላ እጄን ትንሽ ዘይት አስነክቼ በእጄ አሸዋለሁ ማለት ነው ከወፈረብኝ ትንሽ ዱቄት እያረኩኝ ለማጠንከር ሞክራለሁ ከዛ በኋላ እሸፍነዋለሁ እንደዚህ በጨርቅ ይሄው እንግዲህ ሊጣችን ከተወሰነ ደቂቃ በኋላ ይሄንን መስሏል ለምታዩት ፍርኖ ዱቄት አደርጋለሁ እዚህ መዳመጫዬ ላይ ለምታዩት ይሄን ይመስላል በጣም ደስ ይላል ሊጡ ሰው ዳምጠዋለሁ ማለት ነው በደንብ ስስ አድርጌ በተቻለኝ አቅም አሳስቼ ዳምጣለሁ ይህንኑ ሊጥ በነገራችን ላይ ለቬጋን ቶርቶሊኒ ምናምን የጾም ቶርቶሊኒ ቺዝ ምናምን የሌለው በአትክልት ብቻ መስራት ከፈለጋችሁ ይህንኑ ሬሲፒ መጠቀም ትችላላችሁ ይህንን ሊጥ እየቆራርጣችሁ ቶርቶሊኒ ወይም ደግሞ ራቪዮሊ መስራት ትችላላችሁ ማለት ነው ሌላ ምንም ነገር አያስፈልግም የተለየ ሬሲፒ የለውም ቬጋን ፓስታ እንደዚህ ነው የሚሰራው ላችኋለሁ ከዛ በኋላ እንግዲህ በደንብ ዱቄቱን እቀባዋለሁ ከላይ ከጀርባውም ገልብጬ እንደዚህ በደንብ ዱቄት አድርግበታለሁኝ እንትን እንዲል ማን እንዳይጠባበቅ ማለት ነው ከዛ በኋላ ቀስ ብዬ ተጠቀልለዋለሁኝ እንዳይጠባበቅ ጣቴን ሳልጨፈልቀው ቀስ ብዬ ተጠንቅቄ ተቀልለውና እንደዚህ አይነት ቢላ ተጠቅሜ ጫን ጫን እያልኩኝ ሳልገዘግዝ እቆራርጠዋለሁ በምፈልገው ውፍረት ልክ ማለት ነው በጣም ከቀጠነ የቬጋኑ ከሆነ በአጠቃቀጡ ጥሩ ነው ሰፋ ሰፋ ቢል ጥሩ ነው ምክንያቱም እንቁላል ስለሌለው የመጠባበቅ እድሉ አነስ ስለሚል ከኖርማሉ ፓስታ ይልቅ ሰፋ ባለ ቁጥር የተሻለ ውበትም ይኖረዋል ሲቀቀልም በጣጣስባችሁ ምናምንና እንደዚህ ሰፋ ሲል የተሻለ ነው የሚሆነው ማለት ነው ስለማታደርቁት ፍሬሽ ለመጠቀም ስለሆነ ሞር ሰፋ ቢል እመርጣለሁ እኔ በግሌ
እና እንደምታዩት መዳመጫ ላይ ዘረጋዋለሁኝ። ከዛ ከፈለግኩኝ ማድረቅ እችላለሁ፣ ይህንን ለሌላ ጊዜ መጠቀም እንድችል አንዴ ሰርቼ ለረጅም ጊዜ ማስቀመጥ እችላለሁ። እያደረግኩ እያነሳው ፓስታ ስፔሻላይዝ ያደረጉ ጣሊያኖች ናቸው። እና የጣሊያን ምግብ ነው የታወቀ፣ ግን በጣም በርካታ አይነት የፓስታ አሰራር አለ። ወይም ደግሞ እንደዚህ ኑድል መሰል ነገሮች እዚህ ጀርመንን ቲፒካል የጀርመን ባቫሪያ ሁን ለምሳሌ ቲፒካል ምግብ አላቸው ኑድልስ፣ እንደዚህ የፓስታ ነገር ኤዥያ ብትሄዱ ጃፓኖች፣ ቻይናዎች እንደዚህ አላቸው። እና ግን ያው የጣሊያን ፓስታ የሚደርስ የለም። በጣም ነው የምወደው እኔም። ለማንኛውም አሁን ወደ መቀቀላችን እንገባለን። ውሃችን እናፈላለን፣ ጨው እንጨምራለን፣ ከዛ ፓስታችን እንከተዋለን። 3 ደቂቃ ብቻ አቆይተን እናወጣዋለን ማለት ነው። ሶሳችን ቀድሞ ተዘጋጅተዋል፣ ሳህናችን ቀርቧል። ፓስታችንን አቅርበን ሶሳችንን ከላይ አድርገን መመገብ ብቻ ነው ከዚህ በኋላ የሚያስፈልገን። እንዳልኳችሁ ሌላ አይነት ሶስ መጠቀም ትችላላችሁ። የግድ ቲማቲም ሶስ ብቻ መሆን የለበትም። ሌሎች አትክልት ሶሶችን የአትክልት መጠቀም ትችላላችሁ። ከጎን አድርጋችሁ ቺዝ ልታደርጉበት ትችላላችሁ። ይሄ ግን ቬጋን ነው፣ ለጾመኞች የሚሆን ነው። ስለዚህ ሞክሩት፣ አደራችሁን። ከዛ አስተያየታችሁን ጻፉልኝ። በእርግጠኝነት ትወዱታላችሁ። ከኖርማሉ ፓስታ ምንም የሚለየው ነገር የለም። ጣዕሙ በጣም ተመሳሳይ ነው። በእርግጠኝነት ትወዱታላችሁ። ልጆች ራሳቸው በጣም ነው የሚወዱት። ሞክሩትና አስተያየታችሁን ጻፉልኝ። ይህን ቪዲዮ ከወደዳችሁ ጠቃሚ ነው ብላችሁ ካሰባችሁ ላይክ ማድረጋችሁ እንዳትረሱ። ለሌሎች እንዲደርስ ሼር አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። ወዳችኋለሁ። ባይ ባይ። ቻው።